ሰላም የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች እንደምን አላችሁ? ኢትዮ ዜና ቻናላችን ሰብስክራይብ ብታደርጉ በየለቱ አዳዲስ ጉዳዮች ወደ እናንተ የሚደርሱ ይሆናል። መቼም በዚህ ሰሞን እንግዲህ በፖለቲካው ዙሪያ አነጋጋሪ ከሆኑ ጉዳዮች አንዱና ዋነኛው የጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋና የአዲስ አበባ የባልደራስ ምክር ቤት ባልደራስ ጉዳይ እንደሆነ ይታወቃልና በተለይም ደግሞ የአዲስ አበባ ባልደራስ ምክር ቤት መጋቢት 1 ቀን 2011 ዓ.ም ተብረት ከአዲስ አበባ ነዋሪ ጋር ምክክር ማድረጉ ይታወሳል። በአንድ ወር በሁሉም ክፍለ ከተሞች በአዲስ አበባ በሚል መሪ ቃልም በአዲስ አበባ በ10 ክፍለ ከተማ ሙሉ በሙሉ ህጋዊ መዋቅር ለመዘርጋትና የየክፍለ ከተማ ተወካዮች ለመምረጥም እንዲሁ ውይይት ለማድረግ መጋቢት 15 ቀን ቀጠሮ ይዞ ነበር። ነገር ግን ከጸጥታና ደህንነት ጉዳዮች ጋር በተገናኘ ውይይቱ እንዲቀር መደረጉ ይታወሳል። ከዛ ባለፈ እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ይህን ባልደራስና እስክንድርን በተመለከተም ማስፈራሪያ ወይም ደግሞ ዛቻ በሚመስል መልኩ እንግዲህ ሌላ መንግስት ለመፍጠር እየተካሄደ ያለ ጉዳይ አድርገው መግለጻቸው ብዙዎችን እያነጋገረ ይገኛል። በተለይም ደግሞ ጦርነት ውስጥ እንገባለን ማለታቸው በውይይት የማመን ሁኔታቸውን የቀየረና አካሄዳቸውን በሂደት እየለወጡ የመምጣታቸውን ሁናቴ ያሳያል የሚሉ የበርካቶች እምነት ነው። በተለይም ከዚህ ቀደም ጠቅላይ ሚኒስትሩ ገፍታችሁ አምባገነን እንዳታደርጉኝ የሚል ነገር አንስተው ነበር። ከዛ በኋላ ደግሞ አሁን ጦርነት ውስጥ እንገባለን የሚል ነገር እያነሱ ይገኛሉ። የማህበራዊ ሚዲያውንም ጉዳይ ማንሳታቸውም እንዲሁ መነጋገሪያ ሆኗል። ከዚሁ ንግግራቸው ጋር በተገናኘ ግን እስክንድር ነጋ በትዊተር ገጹ ላይ ኃይል እግዚአብሔር ነው የሚል ነገር መጻፉ በራሱ ምን ያህል ለሰላምና ደህንነት ትልቅ ትርጉም እንደሚሰጠውና ለሰላም ትግል ከፍተኛ የሆነ እምነት እንዳለውና በዚሁም እንደሚቀጥልበት የሚያሳይ እንደሆነም እንደዚሁ እየተገለጸ ይገኛል። ከዚሁ ከባልደራስ ጋር በተገናኘም የፊታችን ቅዳሜ የጋዜጣዊ መግለጫ እንደሚሰጥና በርካታ ጉዳዮችም ግልጽ እንደሚሆኑ ተነግሯል። ከዛ በተጨማሪ ከ40 በላይ የሚሆኑ ኢትዮጵያውያን ምሁሮች በእስክንድር ዙሪያ የሚደርስበት ዛቻና ማስፈራሪያ ሊቆም ይገባል ሲሉ ለጠቅላይ ሚኒስትር ጽህፈት ቤት ደብዳቤ ማስገባታቸውም እንዲሁ ተያይዞ ተገልጿል ማለት ነው። በቀጣይ እንግዲህ የሚኖሩ ጉዳዮችን ዝርዝር መረጃዎችን ወደ እናንተ የምናደርስ ነው የሚሆነው። ቆይታችሁን ከኢትዮ ዜና ጋር በማድረግ ሰብስክራይብ እንድታደርጉም እንዲሁ እንጠይቃለን። መልካም ቆይታ እንዲሆንላችሁ ተመኛል።